ከውልደቱ ጀምሮ የሐሳብ መቀንጨር ያጎሳቆለው እድገቱን ቢሆን የዋልዮሽ የሆነው አጥፊው ቡድን በጉርምስናው የብዙዎችን ሕይወት አበላሽቷል። በጎልማሳነቱም ቢሆን ስግብግብነቱ ጎልቶ ወጥቶ የቀን ጅብነቱን አስመስክሯል። በእርጅናውም ቢሆን ሰይጣናዊ ባህሪ ያለቀ ብሎት አጥፍቶ ጠፊ ይመስል ከራስ በላይ ንፋስ ፍልስፍናን ተከትሎ በርካታ ወጣቶች ወደ ሞት መንደር እየነዳ ይገኛል። የሐሰት ትርክቱን ለማስፈጸምም የማይቆፍረው የማይምሰው ጉድጓድ አልነበረም። በትዕግስት ያለፈውን ሁሉ እንደ አላዋቂና እንደ ፈሪ እያየ ከተንኮሉ መመለስ አልቻለም። አሁንም ወደ ሞት አፋፍ ላይ ሆኖ ንስሐ ከመግባት ይልቅ የጥፋት የሲኦል መግቢያውን ሰርተፍኬት ለመውሰድ አርያነቱን እያስመሰከረ ይገኛል። ይህ ሐሳብ ብዙዎች ይጋሩታል፣ ተግባሩም ይመሰክራል። ያነጋገርናቸው ፖለቲከኞችም ቢሆኑ በአንደበታቸው ክፋቱን እንዲህ ሲሉ ያብራራሉ። ዚያድ ባሬ ኢትዮጵያን በወረረበት ጊዜ ከወራሪው ጋር አብረው ኢትዮጵያን ሲወጉ ነበረ። ይህን አስተሳሰብ ነው ይዘው የመጡት። ኢትዮጵያ ከገቡ በኋላ የመጀመሪያ ስራቸው ሰፊውን የኢትዮጵያን ሕዝብ ወደብ አልባ ማድረግ ነው። ብዙ ስራቸው የመበተን የማጥፋት ነው። ሰባዎቹ ላይ እስኪ እንነጋገር። ለነጻነት ብለው ያንንም እነዛን ጓዶቻቸውን አርደው ያደሩ ናቸው፣ ገለው ያደሩ ናቸው። እነሱ አንድነት የአንድነት አቀንቃኝ የሆነ ታሪካዊ ጠላታቸው ነው። በታኝ የሆነ አመለካከት ነው ያላቸው። ይሄ በታኝ የሆነ አመለካከታቸው፣ በታኝ የሆነ አሰራራቸው አሁን ላለው፣ አሁን ለደረሱበት፣ አሁን ለመጣው ወደ መጥፊያቸው መቃረቢያ እንዲደርስ አድርጓቸዋል። አሁን ጊዜው ረፍዷል። በመንደሩ ጀንበር አዘቅዝቃለች። የማትቀርለትን የተንኮል ጽዋ ውጤት ሊጋታት ነው። ፍርዱን በበደለው ሕዝብ ፊት በራሱ ወይንም ደግሞ በሕጉ ማግኘቱ እሙን እየሆነ ይመስላል። የብዙዎች ምኞት ግን ለሱ ሰይጣናዊ ሥራ በመቀሌና አካባቢው ያሉ ነዋሪዎች ምንም በማያውቁት ዋጋ እንዳይከፍሉ ነው። እንጥፍጣፊ ያክል ርራይ ካለው እጁን ቢሰጥ ትርፉ ብዙ እንደሆነም እነዚህ ያነጋገርናቸው አስተያየት ሰጮቻችን ይናገራሉ። ሰሜንን ዝን መግደል ማለት ራሱን መግደል ነው። ከዚህ በኋላ ህወሓትን የሚመር የለም። ከዚህ በኋላ ህወሓት በህይወት አይቀጥልም። ህወሓትን እናድናለን ብለው የሚፈራገጡት መሪዎችም አሁን በቃ ይሄ አያዋጣም፣ ከዚህ መውጣት አለባቸው። ህወሓት የማይድን የማይማር ከሆነ የሚማር የትግራይ ህዝብ የሚገስጸው አስተዳደር ማቋቋም መቻል አለበት። ዛሬ ላይ ቤተክርስቲያን ውስጥ ተደብቀው ጦርነት መግጠም ማለት ምን ማለት ነው? ቤተክርስቲያን የማይወዷትን ቤተክርስቲያን እግረ መንገዳቸውን አጥፍተው ለመሄድ ነው። መንግስት በጥበብ በተሞላበት በጣም በተማሩ የመከላከያ ወታደሮች እየታገዘ ጦርነቱን እየመራ ስለሆነ ነው እንጂ እነሱ በትግራይ ውስጥ ህዝብ እንዲያልቅ፣ መሰረተ ልማቶች እንዲጠፉ፣ ቅርሶች እንዲጠፉ ነው ዋና ስራቸው። መንግስት የትዕግስት ጫፍ ድረስ ታግሷቸዋል። ለሰላም ሲል የአማላጅ አይነት ደርድሯል፣ ለምኗል፣ አስለምኗል። ሆኖም ጠብ ያለ ነገር የለም። ጭራሹኑ ጠብ ያለሽ በዳቦ ሆኖ የማይታለፈውን ቀይ መስመር አልፏል። ከሃዲነቱን በተግባር አሳይቷል። በዚህም በራሱ አነሳሽነት የማታ ማታ ወደ ጦርነት ተገብቷል። በጦርነቱም ሽንፈትን እየተከናነበ ሲሄድ ካፈርኩ አይመልሰኝ ይመስል መሠረተ ልማትን በማውደብ ንጹሐንን በመጨፍጨፍ ወደ መቀሌ ገብቷል። አሁን መውጫው ጠቦት ያለ የሌለ ኃይሉን አሟጦ ጨርሷል። አሁን አጥፍቶ መጥፋት ሁነኛ መንገድ አድርጎታል። ህዝቡን ባልሆነ ትርክት ሊያስጨፈጭፈው ያልሆነ ፕሮፓጋንዳውን እየነዛ ይገኛል። ህዝቡንም ለማይሆን ጦርነት ሊማግደው ጥሪ አቅርቧል። ህዝቡ መንግስት እየወሰደ ያለውን ህግን የማስከበር ስራ እንዴት ያግዝ፣ ከመጨረሻው ጦርነትም ራሱን እንዴት ይከላከል ስንልም ጠይቀናል። እጅ መስጠት አለበት። እጅ የሚሰጠው ስለተሸነፈ ብቻ አይደለም፣ ከህወሓት በኋላ ትግራይ መኖር እንዳለባት በማሰብ የመቀሌ ከተማ መኖር እንዳለባት በማሰብ የመቀሌ አቅመ ደካሞች ሩጠው የማያመልጡ ሰዎች ህይወት እንዳያልፍ በማሰብ ተቋማት እንዳይወድሙ በማሰብ እነሱን ማዳን አለብን ብለው ማድረግ አለባቸው። የትግራይ ህዝብም የኢትዮጵያ ህዝብም ነጻ ይወጣል። እነሱ ስፖንሰር የሚያደርጉት ኃይል ሁሉ ልኩን ያገኛል። ከዚህ በኋላ የሀገራችን ሰላም በጣም የተረጋገጠ እንደሚሆን እርግጠኛ ሆኖ መናገር ይቻላል። መቀሌ ህዝብ በተቻለ አቅም ከአሁን በፊት በተለይ በ27ቱ ዓመት አለመጠቀሙን ተገንዝቦ አሁን በመጥፋት ላይ ያለውን አካል ባለመደገፍና ሀገሩን ከጠላት በመጠበቅ ተባባሪ ቢሆን የተሻለ ነው ብዬ አስባለሁ።